በተለይ እንደዚህ በቴሌቪዥን ቀርቦ ወጣቱ እናቶች አባቶች የሚያደርጉት ነገር የሆነ አላፊ የሌላቸው አባት የሌላቸው እናት የሌላቸው እና ይሄ ሁሉ ሰው ምንድነው ተስፋችን በቃ አለ አይደለ ለካ ይሄ ሁሉ ነገር ሰብስቦ ያዘው እሱ ነበር ሁላችንም ማናቀውም ነበር እኔ እውነት ድሮም በጣም ልዩ አክብሮትና ፍቅር ነበረኝ ግን በጣም እንደምወደውና እንደማከብረው ሞር ደግሞ ያውቁት አሁን ነው የሚሰማኝ ስሜት እውነቴ በጣም ይረብሸኛል ስለላለፈ መልካም ነገር መልስክን እንደዚህ አንዴ ቢያያቸው ማለት ነው ኢትዮጵያን ህዝብ እርግጠኛ ነኝ ይሄን ያህል ፍቅር የህዝቡ ፍቅር ለሱ ይሄን ያህል መሆኑን የሚያውቅ አይመስለኝም ሲሞት በጣም ብዙ መከራ ነበር የተሸከመው እና ያው በመንፈስ እንግዲህ መንፈሱ ትንሽ የሚያርፍ ይመስለኛል በዚህ ሁሉ ሰው ሀዘን ያው ህዝቡን እምለው ምንድን ነው ፍቅራቸውን ላለው ለተከታዩ መንግስት ማንኛውንም መንግስት ያው ፍቅር ሰጥተው ሞራል ሰጥተው መለስ ማለፉ እግር ሳት ሆኖብናል አይደለ ፍቅሩንም እያለ አላሳየነውም አይደለ ለቀጣዩ መንግስት ፍቅርና ሞራል ድጋፍ መስጠት አለባቸው ኢቭን መለስን ለመፈተሽ እንኳን ጊዜ አልሰጠነውም ነበር ይሄ ሰው ከጫካ ነው የመጣው ከኛ ጋር አይተዋወቅም ባህሪ ለባህሪ አንተዋወቅም እኛም አላወቅነው ገብቷል ጊዜ አልሰጠነውም ጊዜ ሰጠነው አይተነው ቢሆን ኖሮ አሁን እንደዚህ አንገበገበም ነበር ሁላችንም ማለት ነው እና ለቀሪው አሁን ለቀጣዩ ተረካቢ መንግስት ፍቅር መስጠት አለብን እኛ መደገፍ አለብን ተደጋግፈን ያው ጥሩ ነገር እንደመለስ ያስተማረን ነገር ሁላችንንም ችሎናል መለስ ሁላችንንም ማለት ነው እና አንድ ቤተሰብን ማስተዳደር ይከብዳል እንኳን 80 ሚሊዮን እና ከሀዘኑ ጀምሮ ማያቸው የቴሌቪዥን ፕሮግራሞች በየገጠሩ ከደካማ እናቶች ጋር ከገበሬዎች ጋር አብሮ ለልብሱ አይጨነቅም ለመልኩ አይጨነቅም ጸጉሩ ተጨባሮ ታይዋለ ቀበቶ ሳያስር እንኳን አይቼዋለሁ እና ያ ምንድነው በቃ ለኛ እኔ በጣም በጣም ነው በቃ የተንገበገብኩት ምንም በቃ ከሞት በኋላ እንዲህ ነው እንዲህ ነው ብል ምን ጥቅም አለው ሁላችን ጥቅም የለውም ግን መማር ያለብን ነገር ምንድን ነው መለስ ለቤት ያላለም ለልጆች ያላለም ኢቨን እኔ እንጃ በቀን ውስጥ ምን ያህል ጥሩ ምግብ እንደሚያገኝ እንኳን በዚህ ስራው ማለት ነው መገመት ያቅተኛል እና መማር ያለብን ያንን ነው በቃ ራሳችንን መስዋዕት ማድረግ ነው ለወገናችን አገራችን እኔ የተማርኩት ነገር ይሄ ነው እውነት መልበስ አስጠልቶኛል መስራት አስጠልቶኝ መብላት አስጠልቶኛል ለውሸት አይደለም ምለው እኔ ሶስት አራተኛ ቀሬ ነው እያለቀስኩ ነው እዚህም ስመጣ አሁን እያለቀስኩ ነው እናቶች የሚናገሩት ነገር በጣም ከባድ ነው እሱ ያደረግ የነበረው ነገር በጣም ከባድ ነው አላቅም ምን እንጃ እግዚአብሔርን የምለምነው ያው እረፍት እረፍት ይስጠው እስካሁን አላረፍማል የፈጠረልን እርግጠኛ ነኝ እግዚአብሔር ለሌላ ነገር አይደለም መለስ ለዚህ ነገር ነው የፈጠረው ከ19 ዓመት ጀምሮ እስካሁን ለፍቷል የራሱ ህይወት የለውም እና ለኛ ነው የፈጠረው ለኛም ደግሞ አስተምሮ አለፈ በቃ ምን አስተማረን በቃ ሁላችንም ፍቅር ይስጠን እግዚአብሔር እና አንዱ አንዱን እንዲረዳ ምለምነው ያው ተናግረው ጨርሰውታል ህብረተሰቡ ጨርሷል ተናግረው እኛ እኔ በተለይ ሁለት ድሮ ጀመሬ መለስን ቴንኪዩ ማለት ፈልግ ነበር
ፍቅርና ሞራል ድጋፍ መስጠት አለባችሁ ኢቭን መለስን ለመፈተሽ